ሰላም እንደናችሁ ኤስዲቲው ነው። የእንግሊዘኛ ቋንቋ የአእምሮ ልምምድን እየተለማመድን እንገኛለን። ከዚህ ቀደም ብዙ ልምምዶች ሰርተናል። በዛሬው ደግሞ ይዤላችሁ የመጣሁት ሊቭ የሚለውን ሌላኛው እንግሊዘኛ ቋንቋ ላይ ደጋግመን የምንጠቀመው ወሳኝ የሆነ ቃልን ነው። ከዛሬ በኋላ ሊቭ የሚለው የእናንተ ችግር አይሆንም ማለት ነው። ሙሉ ልምምድ እናደርጋለን። ወደ ልምምዱ ልውሰዳችሁ። ሊቭ ማለት መኖር ማለት ነው። መኖርን ደግሞ በተለያዩ አጋጣሚዎች እንገልጸዋለን። ስለዚህ የዛሬው ልምምድን የሰራውላችሁ በሱ ነው። እዚህ ጋር አስቀምጬላችኋለሁ። አይ ሊቭ ስንል እኔ ምኖረው እያላችሁ ነው። ዩ ሊቭ አንተ ምትኖረው፣ ዊ ሊቭ እኛ ምንኖረው፣ ዴይ ሊቭ እነሱ የሚኖሩት፣ ሂ ሊቭስ እሱ የሚኖረው፣ ሺ ሊቭስ እሷ የምትኖረው፣ ኢት ሊቭስ እቃ ወይም ነገሩ የሚኖረው እያላችሁ ነው። እዚህ ጋር ሁልጊዜም ስንለማመድ ደጋግማችሁ ታዩታላችሁ። እነዚህ ሰርድ ፐርሰን ሂ ሺ ኢት ሁልጊዜም ኤስ ይኖራል ቨርባቸው ጋር። ስለዚህ ኤስ ተጨምሯል። ለዛ ነው እዛ ጋር የተጠቀምነው ሊቭ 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 እያለን ነው። አይ ሊቭ፣ ዩ ሊቭ፣ ዊ ሊቭ፣ ዴይ ሊቭ አለን። እዚህ ጋር ደግሞ ኤስን ጨምረን ሂ ሊቭስ፣ ሺ ሊቭስ፣ ኢት ሊቭስ ብለናል። ሶስቱ ላይ ከመጡ ምንጊዜም ኤስ ይኖራል ማለት ነው ድርጊቱ ላይ። ጥያቄዎች ደግሞ ከሆኑ እንደ ጥያቄዎቹ ቀድመው ይገባሉ። ድርጊት ከሆነ ዱ የነበረው ደዝ ይሆናል ማለት ነው። ስለዚህ በእንደዚህ አይነት መንገድ እንድታዩት ነው። እስቲ ወደ ቀጣዩ ደግሞ እንለፍ። ምንጊዜም ያው ኔጌቲቭ ሲኖር ኖት ይገባል። ሊቭ መኖር ነው። መኖር ደግሞ ድርጊት ነው። ድርጊት ከሆነ ደግሞ የምንጠቀመው ቨርብ ቱ ዱ ነው። ቨርብ ቱ ዱ ሙሉ ልምምድ ከዚህ ቀደም ሰርተናል። እሱን ተመልከቱ ያላያችሁ። ዱ ኖት ሊቭ ስንል የሊቭ ተቃራኒ ነው። ሊቭ መኖር ከሆነ ዶንት ሊቭ ስንል አለመኖርን የሚገልጽልን ነው። ደዝ ኖት ሊቭ ሲል ደግሞ በተመሳሳይ መንገድ ለሰርድ ፐርሰን አለመኖርን እየገለጸልን ነው። እስቲ እንመልከተው። አይ ዶንት ሊቭ ኮንትራክሽን ነው ነገራችን ላይ። አይ ዶንት ሊቭ እኔ አልኖርኩም እያለ ነው። ዩ ዶንት ሊቭ አንተ አልኖርክም። ዊ ዶንት ሊቭ እኛ አልኖርንም። ዴይ ዶንት ሊቭ እነሱ አልኖሩም። ሂ ደዝንት ሊቭ እሱ አልኖረም እያለ ነው። ሺ ደዝንት ሊቭ እሷ አልኖረችም። ኢት ደዝንት ሊቭ እቃው ወይም ነገሩ አልኖረም እያለ ነው። እዚህ ጋር ኤስ ጨምረናል ሰርድ ፐርሰን ላይ ሺ ሺ ኢት። ሌሎቹ ላይ ደግሞ አልጨምርንም፣ ኖርማል ነው የጠቀምነው። በእንደዚህ አይነት መንገድ እዩት። ኮንትራክሽን የተለመደው ዱ ኖት ሊቭ ከማለት ይልቅ ዶንት ሊቭ ብትሉ ተመራጭ ነው። የምታዳምጡትም በእንደዚህ አይነት መንገድ ስለሆነ ደዝ ኖት ሊቭ ከምትሉ ደዝንት ሊቭ ብላችሁ ብትለማመዱም ለእናንተ ቆንጆ ነው። አፋችሁ ላይ ከከበዳችሁ ደጋግማችሁ በሉት ይመጣላችኋል። እስቲ አሁን ወደ ጥያቄዎች እንግባና ደግሞ ልምምዳችንን እንስራ። ጥያቄዎቹ እዚህ ጋር አሉላችሁ። መልሶች ሊሆኑ የሚችሉት ከላይ ተቀምጠውላችኋል። ከዚህ ቀደም በእኛ ልምምድ ላይ የወሰዳችሁ ትምህርት የተማራችሁ ይቀላችኋል፣ ታውቁታላችሁ። ከዚህ ቀደም ምንም ያላያችሁ ደግሞ ካላችሁ አሁን በምንሰራው መንገድ ተጠቅማችሁ መስራት ትችላላችሁ። ግራ ከገባችሁ ከዚህ ቀደም የሰራናቸውን ብታዩ ለእናንተ መልካም ነው። ወደ ጥያቄዎቹ እንለፍ። ደስ ሺ ሊቭ ኢን ዱባይ እሷ ዱባይ ነው የምትኖረው። ምታቋት ሴት ይሆናል ጓደኛችሁ፣ የሰፈር ሰው። አስም እያደረጋችሁ ነው የምትመልሱልኝ። የስ ሺ ደዝ ኦር ኖ ሺ ደዝንት። አዎ እዛ ነው የምትኖረው፣ አይ እዛ አትኖርም እያላችሁ ነው ማለት ነው። ደዝ ሺ ሊቭ ኢን ዱባይ ዱባይ ነው የምትኖረው። የስ ሺ ደዝ አዎ እዛ ነው የምትኖረው። ኖ ሺ ደዝንት አይ እዛ አትኖርም እያላችሁ ነው። ዱ ዩ ሊቭ ኢን አዲስ አበባ አዲስ አበባ ውስጥ ነው የምትኖረው ወይም የምትኖሪው። ከሆነ የስ አይ ዱ፣ ካልሆነ ኖ አይ ዶንት ትላላችሁ። ከሁለት አንዱን ትመልሳላችሁ። ደዝ ሂ ሊቭ ኢን ጅማ እሱ ጅማ ነው የሚኖረው። አንዱ ጓደኛችሁን አሰባችሁ እዛ የሚኖር ከሆነ የስ ሂ ደዝ ትላላችሁ። እዛ ማይኖር ደግሞ ከሆነ ኖ ሂ ደዝንት ብላችሁ መመለስ ትችላላችሁ ማለት ነው። ዱ ዩ ሊቭ ኢን ስቴት አሜሪካ ነው የምትኖረው። ዱ ዩ ሊቭ ኢን ስቴት አሜሪካ ነው የምትኖረው ወይም የምትኖሪው።
ብዙ የቻናሌ ተከታዮች አሜሪካ ውስጥ ነው ያላችሁት ዩቲዩብ ስቱዲዮ ላይ አይቻለሁ። ስለዚህ እናንተ yes I do ብላችሁ መመለስ ትችላላችሁ። አዎ እዛ ነው የምኖረው ብላችሁ መመለስ ትችላላችሁ። ሌሎችም ደግሞ እዚህም ሀገር ሌሎችም ሀገራቶች የምትከታተሉኝ ያላችሁ እናንተ ደግሞ no I don't ብላችሁ መመለስ ትችላላችሁ። አይ እዛ አልኖርም ብላችሁ መመለስ ትችላላችሁ። ይሄንን ጥያቄ ማንኛውም ሰው ሊጠይቃችሁ ስለሚችል ወዲያው ለምዳችሁት ቶሎ ምላሻችሁ እንድትሰጡ በዛውም አጋጣሚ ቋንቋውን እንድትለማመዱት አይምሮአችሁ እንዲለምደው በማሰብ ስለሆነ የተዘጋጁ ጥያቄዎቹ ቶሎ ቀልጠፍ ብላችሁ ትመልሳላችሁ። Do you live in a state? Nice. በጣም አሪፍ። Do they live in Eritrea? ኤርትራ ነው የሚኖሩት። በጣም ብዙ እህቶቻችንና ወንድሞቻችን ኤርትራ ይኖራሉ። ስለዚህ እናንተ የምታውቋቸው ሰዎች ካላችሁ እዛ የሚኖሩ ሰዎች ካሉ መመለስ ትችላላችሁ። yes they do ማለት ትችላላችሁ። ካልሆነም ደግሞ የምታውቁት ሰውም ከሌለ no they don't ብላችሁ መመለስ ትችላላችሁ። አሱም አድርጋችሁ ነው የምትመልሱት። do they live in Eritrea? ኤርትራ ነው የሚኖሩት። do they live in outside? ውጪ ነው የሚኖሩት። የምታውቋቸው ሰዎች ሊሆኑ ይችላሉ። do they live in outside? ውጪ ነው የሚኖሩት። yes they do አዎ እዛ ነው የሚኖሩት። no they don't እዛ አይኖሩም ብላችሁ መመለስ ትችላላችሁ። does she live in Saudi? እሷ ሳውዲ ውስጥ ነው የምትኖረው። የምታውቋት ሴት ልትሆን ትችላለች። does she live in Saudi? እሷ ሳውዲ አረቢያ ውስጥ ትኖራለች። yes she does or no she doesn't ከሁለት አንዱን ትመልሳላችሁ ማለት ነው። does your family live in countryside? ቤተሰባችሁ ክፍለ ሀገር ይኖራል። ምላሻችሁን ታስቀምጣላችሁ። does your family live in countryside? yes they do or no they don't ቤተሰብሽ ገጠር ይኖራሉ። ምላሻችሁን ታስቀምጣላችሁ። yes they do or no they don't ይህንን ምላሽ ትሰጣላችሁ ማለት ነው። አሁን የምናልፈው ኦፕን ኩዌስችን የምንለው ነው ወይም WH ኩዌስችን ማለት ትችላላችሁ። እናንተን ብዙ ማብራሪያ እንድትሰጡ የሚያደርጋችሁ ነው። ቀለል ያሉ 3 ጥያቄዎች ናቸው። እነሱ ላይ ሰፊ ማብራሪያ ትሰጣላችሁ፣ ትታገላላችሁ፣ ትጥራላችሁ፣ ትሳሳታላችሁ፣ መልሳችሁም እየሞከራችሁ ትክክለኛው መልስ ላይ ትደርሳላችሁ ብዬ አስባለሁ። ወደ ጥያቄዎቹ እንለፍ። in your family who do you live outside Ethiopia? በቤተሰባችሁ ውስጥ ውጭ ሀገር ከአዲስ አበባ ከኢትዮጵያ ውጭ የሚኖር ማን ነው ብዬ እየጠየኳችሁ ነው። in your family who do you live outside Ethiopia? ከቤተሰባችሁ ውስጥ ከኢትዮጵያ ውጭ የሚኖረው ማን ነው? ራሳችሁም ከሆናችሁ አብዛኞቻችሁ ውጭ ሀገር ናችሁ ያላችሁት እኔን የምትከታተሉኝ ራሳችሁም ከሆናችሁ ራሳችሁን መመለስ ትችላላችሁ ማለት ነው። ከቤተሰባችሁ ውስጥ አንዱ ስለሆናችሁ እናንተም መመለስ ትችላላችሁ እኔ ብላችሁ። ስለዚህ እዚህን ፖዝ እያደረጋችሁ መልሱን ታስቀምጣላችሁ። where do you live? የት ነው የምትኖረው? ወይም ደግሞ ያ ሰው የት ነው የሚኖረው? where does he live? ወንድ ከሆነ፣ ሴት ከሆነች ደግሞ where does she live? እነዚህን ምላሽ ታስቀምጣላችሁ። የት እንዳሉ ከገለጻችሁ በኋላ ደግሞ ለምን እንደሚኖሩም ታስቀምጣላችሁ። why do you live? ራሳችሁ ከሆናችሁ ለምንድነው እዛ የምትኖሩት? የምትኖሩበትን ምክንያት። እህታችሁ ወንድማችሁም ከሆኑ ምላሻችሁን ታስቀምጣላችሁ። why does she live? why does he live? ለምንድነው እዛ የሚኖረው? ለምንድነው እዛ የምትኖረው? እነዚህ ምላሻችሁን ስለማላውቅ ነው በሶስቱም ያስቀምጥኩላችሁ። እናንተ ራሳችሁን ከሆናችሁ እህት፣ ወንድም፣ ሴት፣ ወንድ ከሆኑም አስቀምጬላችኋለሁ። በዚህ አይነት መንገድ መመለስ ትችላላችሁ ማለት ነው። ፖዝ እያደረጋችሁ መልሱ። ጥያቄዎችን ዝም ብላችሁ ሰምታችሁ አትለፉ። መልሱት፣ ይጠቅማችኋል። ታገሉ፣ ሞክሩ። በዚህ ውስጥ ይታወቃል። ስለዚህ
በእንደዚህ አይነት መንገድ ብናየው ቆንጆ ነው ማለት ነው። የዛሬው ትምህርታችን ይሄንን ይመስል ነበር። ቀጣይ በሌላ ትምህርታዊ ቪዲዮዎች እንገናኛለን። እንደዚህ አይነት ልምምዶች እናደርጋለን። ኤስዲቲው ነው። ላይክ፣ ሼር፣ ሰብስክራይብ አድርጉ። ቀጣይ በሌላ ቪዲዮ እስክንገናኝ ለሁላችሁም መልካም ጊዜን እመኛለሁ።